ሰላም ነኝ ሰላም ያስኮልች ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ይጀላችሁ የመጣሁት ቪዲዮ የቀይወጥ አሰራር ነው ከዛ በፊት ግን ትንሽ ጠፍቼባችኋለሁ ትንሽ ሀዘን ስለነበረብኝ ነው የባለቤት አባት አርፈው ማለት ነው ነፍሳቸውን ባጸደገነት ያንዱልኝ ይላሉ ለቤተሰቦቻቸው ለሁሉም ለልጆቻቸው በእያሉበት መጽናናትን እግዚአብሔር አምላክ ይስጥልኝ ይላሉ ዛሬ ይጀላችሁ የመጣሁት እንደነገርኳችሁ የቀይወጥ አሰራር ነው ቆንጆና ጣፋጭ ቀላል ነው እንደምታዩት ድስቴን ጥጃለሁኝ ድስት በማጋል ጀምራለሁ ማለት ነው ድስቴን እንደምታዩት ጥጃለሁኝ ዘይት አድርጌ አግለዋለሁ ማለት ነው ካጋልኩ በኋላ ነው ነጭ ሽንኩርቱን የማደርገው ሽንኩርቱ ያው ትንሽ በደንብ መጠበስ ስላለበትኝ እሱ ይረዳናል ከጋለ በኋላ ስናደርገው ማለት ነው ሽንኩርቱን በደንብ አድርጌ ከጠብሰዋለሁኝ በዘይት አድርጌ ማለት ነው ከዛ በኋላ ያለውን አሰራር እንከታተል ማለት ነው ሽንኩርቴን ጥብስ ካረኩኝ በኋላ እንደምታዩትኝ ሽንኩርቴን እንደዚህ አድርጌ ጠብሰውና በርበሬ ጨምራለሁ ማለት ነው። በርበሬ ጨምራለሁ እንደምታዩት በርበሬ ጨምራለሁ በርበሬ አድርጌ በርበሬን አሁን ትንሽ ውሃ ጠብ ጠብ እያደረኩኝ በደንብ አቁላለሁ ማለት ነው። ያው ማቃጠል ስለሌለበትኝ ስኛውን ውሃ ጠብ እያደረጋችሁ አቁላሉትኝ። ያው በርበሬ በደንብ ከተቆላላኩ ሌላው ቀላል ነው። እንደሱ እናደርጋለን እንደምታዩት እንደዚህ ጠብጠብ እያደረኩኝ በደንብ ካቁላላሁኝ በኋላ ነው እዛ በመሃል ግብአቶቹን እያስገባሁኝ አሽዋለሁ ማለት ነው በርበሬውን እንደምታዩት በርበሬን በደንብ ከቆላሁኝ በኋላ ቲማቲም የከተፍኩት አለ እሱን ጨምራለሁ ማለት ነው ቲማቲሜን ጨምሬ በደንብ ቲማቲሜንም አቁላላለሁኝ ትንሽ ያው ቲማቲም ትንሽ የጣፋጭ የመሆን ባህሪ ስላለው ስኳር ማለት እንደሱ እንዳይለብኝ በደንብ አርጋችሁ ማቁላላት አለብን ውሃ ጠብ ያደረግን ማለት ነው እሱን እሱን ከእንደዚህ ካረ እንደምታዩት ቲማቲማችን እንደዚህ ከሞተ በኋላ ነው ነጭ ሽንኩርት ምክንያት መጠበስ አለበትኝ ከዛ ነጭ ሽንኩርቴን አስቀባለሁኝ ማለት ነው ያርገን ቆንጆ አርገን ከጠበስን በኋላ ሽንኩርታችን ነጭ ሽንኩርታችን እንጨምራለን ማለት ነው እሱን ደግሞ እንደሱ አድርገን በደንብ አርገን እንጠብሰዋለን አብረን ውሃ ጠብ ጠብ ያደረግን በደንብ ቁሌታችንን እንደሱ አድርገን መጥበስ አለብን ማለት ነው። በስኩኝ በኋላ ሁለት ማንኪያ የሾርባ ማንኪያ የሚሆን የፓስታ ሶስ አደርግበታለሁ ወይም ደግሞ ድልሁን ማለት ነው አደርግበታለሁኝ እሱኛውን ትንሽ ስኳር ማለት ባህሪ ስላለሁኝ ውሃ ጠብ ያደረግን በደንብ ማሸት አለብን እሱን ስኳር እንዳይልወጣችን ማለት ነው ሁሉንም አንድ ላይ ቆንጆ አድርገን ያሸን ማጂን ጨምራለን ማጂ አርገን ወይም የዶሮ መረቁን አድርገን እሱን ካደረግን በኋላ ጨርሰናል ማለት ነው አሁን ትንሽ ውሃ ጠብ ያረኩኝ አቁላለሁኝ እንደምትመለከቱት እንደዚህ ቁሌቴ ቆንጆ ሆኖልኛል አሁን ስጋዬን ጨምራለሁ ማለት ነው ያው ስጋዬ እንደምትመለከቱት ቀይ ብቻ አይደለም ትንሽ ነጭ ጣል ጣል ያለበት አለ እንዲሁም ደግሞ አጥንት አለበት ያው ቆንጆ ስለሆነ ለጣዕሙ ማለት ነው አሁን ስጋዬን ከጨመርኩ በኋላ ውሃ ያደረኩኝ ስጋዬን በደንብ አድርጌ ጠብሰዋለሁ አሽዋለሁ ከእንትኑ ጋር ከቁሌቱ ጋር ማለት ነው ከዛ በኋላ ውሃችን እንደምንፈልገው ያህል እንከልሰን ደሞ ተንተክትኮ አብረን እንገናኛለን ማለት ነው ይሄን ያደረጋችሁ ፔጅን ሰብስክራይብ ላይክ ሼር አድርጋችሁን አትርሱ ማለት ነው ታግ ማድረጋችሁንም ለጓደኞቻችሁ እንደዛው እንዲሁም የደውሉ ምልክት ተጫኑ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው እንደምታዩትኝ እንደዚህ አቆንጆ አርጌ አቀርብዋለሁኝ ሰርታችሁ ተመገቡትኝ እንዲሁም ኮሜንት ላይ መጻፋችሁን አትርሱላለሁኝ በሌላ ቪዲዮ ደግሞ ማክሰኞ እስከምንገናኝ ድረስ የዛሬው ቪዲዮ ይሄን ይመስላል መልካም ሁሉ ተመኘው